ሰላም ሰላም ያገር ልጆች እንዴት ናችሁ? ይስማል በአንዳንድ ጉዳዮች ላይ ላይቭ ገብቼ ዲስከስ ለማድረግ ስለፈለኩ ነው። ገባ ገባ በሉ ሼር አድርጉ። አንዳንድ ሐሳቦችን ከእናንተ ጋር ሼር ለማድረግ ነው። እንግዲህ ኢትዮጵያ ሀገራችን አሁን ያለባት ችግር ከሀገር ውስጥ ችግር በላይ ወደ ዓለም አቀፍ የሚሄድ ነው እና እዚህ ላይ አንዳንድ የሀገር ልጆች መገንዘብ ያለብን ነገር ያለ ይመስለኛል። እንግዲህ የኢትዮጵያ መንግስት በነጮች እየተደረገበት በተለይ በና አሜሪካና በና ኢዩ በተለይ ከእንግሊዝም ጋር ባለው ሁኔታ የተፈጠሩ ነገሮች አንደኛው ድርድር አድርጎ ነው ማለት ድርድር አድርጎ ድርድሩን ውጭ ማድረግ ነው። በተለይ ወደ ዋሽንግተን ወደ ሌላ የውጭ ሀገር ማድረግ ነው። ይሄ የሚያመለክተው እንግዲህ በቲፒኤልኤፍ አመራር ውስጥ ሁልጊዜ አሁን ምን አየው በቅርብ በተለይ ምን አየው ጌታቸው ረዳ ነው እና ዛሬ በጣም የተገነዘብኩትና አብራራዋለሁ በተለይ የጻድቃን ገብረትንሳኤ መምጣት እና ከሶስት ቀን በፊት መምጣት ክሪቲካል ታይም ሆኖ ማለት ነው። በጣም እጅግ ክሪቲካል ታይም ለቲፒኤልኤፍ የአሜሪካ መንግስት ኦልሞስት ጆን ዘርግታ አብረን እንትን እንበል ማለት ለድርድር ኢትዮጵያን በማስጨነቅ ሂደት ውስጥ ስትገባ የፈለጉት እነሱ በጣም የፈለጉት ታይም ነው ማለት ሊደርሺፕ እንዲወጣና እንዲታይ የሚፈለግበት ታይም ነው እና በዚህ ታይም ውስጥ ጌታቸው ረዳ ወጥቶ የሚናገርበት ሁኔታ አለ። አሁን ግን የመጣው ጻድቃን ነው። ለምንድነው ደብረጽዮን ያልመጣው የሚለው እጅግ ወሳኝና ትልቅ ጥያቄ ነው። ምክንያቱም የሱ መምጣት የቲፒኤልኤፍ አስተዳደር በተለይ ከነ መሪው አለ የሚለው ኢማጂን ቲፒኤልኤፎች ከገደሏቸው አመራሮችስ ማለት ኖርማላይዝ አድርገናል ማለት ነው። መግደል ማለት ንሹት አይደለም በማረድ ነው ማለት የ16 እስካሁን የተቆጠሩ ማለት ነው 3 ሴቶችና 13 ወንዶች በአመራር ደረጃ ጭንቅላታቸው ተቆርጧል። ይሄ የኢትዮጵያ ሚሊተሪ የዘገበው ነው ያየው ነው። በዚህ ሂደት ውስጥ የተስማሙት ነገር በተለይ ከስዩ መስፍን የአባይ ጻህዬ እና የአስመላሽ መውጣት ማለት ሬሳቸው መታየት እጅግ የሆነ ትልቅ ሾክ ነው የፈጠረው እና ያ ሾክ እንዳይፈጠር እንትን ለወደፊቱ እንዳይኖር እና ዲሞራላይዝ እንዳይሆን የቲፒኤልኤፍ እዛ ውስጥ ያለው እና ዲያስፖራው እና አጠቃላይ የነሱ አባላት የሆኑ እና የመንፈስ ድጋፊያቸው የሆኑ ያ ብቻ አይደለም በሀገር ውስጥም በቃ ይሄ በጥበት በተለያየ ነገር የኢትዮጵያን እድገት ከማይፈልጉ ባንዶች ጋር ያለው ነገር ቲፒኤልኤፍን የመፈለግ እንደ አንድ ሪሌቨንት ፓወር የመፈለግ ነገር አለ። ስለዚህ በዛ ሂደት ውስጥ እንግዲህ ቲፒኤልኤፍ ሪሌቨንት መሆን አትፈልግም። ስለዚህ ተስማምተዋል ማለት ከተመተን ወይ ከቆሰልን ወይ እንደምታውቁት ደግሞ ወደ በረሃ ወጥቷል ከቆሰልን ላለመማረክ ደግሞ ከተመታን ደግሞ ሬሳ ጥሩ ላለመሄድ ሬሳን ጭንቅላት እየወሰዱ ለትግል ማለት አይዶ ነው እኔ ኖርማላይዝ አድርገነዋል። ያንድን አብሮ ሲታገል አብሮ ሲበላ አብሮ ሲጠጣ የነበረን አመራር ለራሳቸው ሲሉ ጭንቅላቱን መውሰድ እንዲገዝግዞ የማረድ ምናምን እንደዚህ አይነት ሁኔታ ውስጥ ተገብተው በጣም 16 አመራር እኔ አሁን
ምክንያቶች አሉኝ። ደብረጽዮን ከነሱ ውስጥ ሊሆን ይችላል የሚለው ማለት ነው። ለምን አሁን በጣም ክሪቲካል ታይም ነው። አሜሪካኖች show us something የሚሉበት ታይም ነው። እንደ ድርድር ውስጥ ለማስገባት በዚህ ጊዜ ትልቁ ለነሱ አሴት የሚሆነው በምንም አድርገው በዚህም በዛም ብለው የደብረጽዮንን ፎቶና ሁኔታውን ማሳየት ነበር እና ከዛ ይልቅ እነሱ ያሳዩት ጻድቃን ገብረትንሳኤ ነው። ጻድቃን ገብረትንሳኤ እንግዲህ ይተኳል የሚለው ከዛሬ ወር ከምናምን በፊት እኔ ራሴ ጽፌበታለሁ። እሱን የማውጣት ሁኔታ ዜናዎች ነበሩ። ጻድቃን ገብረትንሳኤን እንደ አመራር እንደ ቴፒኤልኤፍ አመራር የመውሰድ ሁኔታዎች ነበሩ። አሁን የሚታየው ነገር ከሱ መምጣት ጋር በተያያዘ ከሀገር ውስጥ ጻድቃን ገብረትንሳኤ ቱጂም ደሞ ቱጂ ማለት ያው ገብረ የሚባለው ሰውዬ እሱ ኦልሞስት አነቃቂ ነበር ለሌሎቹ ለብዙዎቹ። ያው ባትሪ ከመረከ በኋላ እሱም የለም። ያው ጌች ነው ያለው። ጌችን ካያችሁት ባለፈው በጣም ተስፋ መቁረጥ ውስጥ ነው ያለው። በጣም ዲፕሬሽን ውስጥ ያለ ይመስላል። በተለይ ደግሞ ላይክ ነው እንደሞት ይችላልው ምናምን look እሱ ስንት ክፍለ ጦር ከረመሰባ 32ኛማ 32 ጊዜ ነው ተደመሰሰውና 32ኛውን ብዙ ከደመሰሰ በኋላ ብዙ በጣም በርካታ ያለቁ ነው ሬሳ መሸከም አቅቶናል መቀለባ አቅቶናል ካለ በኋላ መጨረሻ ላይ ተናገረው ነገር ምንድነው? ብዙ ሰዎች እሱ ለፎከስ አላደረጉም ያለው ነገር ምንድነው? እኔም ልሞት እችላለሁ ነው ማለት እኔም ልሰዋ እችላለሁ እኔም እንዲህ ሊሆን እችላለሁ እና ትግሉን ይቀጥላል ምናምን እንደዛ ዳይ ዲፕሬሽን አለ። ይሄ ምን ያህል በቃ በጣም ትልቅ የሆነ አጎኒ እንዳለ ነው የሚያሳየውና look አሁን ያለንበት ታይም በጣም ክሪቲካል ታይም ነው። በተለይ ለቲፒኤልኤፍ ክሪቲካል ታይም ነው። አሜሪካኖች በኋላ ትንሽ ገልጸዋለሁ ለምን እንዲህ ይሆናል የሚለውን። አሜሪካኖች viable የሆነ ማለት ያላችሁ ወይ እናንተ እንደ ፎርስ አላችሁ ወይ የሚለውን እንትም ማለት ፈልጓል። በቃ ቲፒኤልኤፍ አለ ወይ የሚለው ማለት ነው። እኛ የተበተነ ዱቄት ነው አየር ላይ የተበተነ ዱቄት ነው ብለን ኦልሞስት ወደ ሪኮንስትራክሽን ወደ ትግራይ ወደ መልሶ ማደራጀት አይነት ሁኔታ ውስጥ ነው የተገባው እና አሁን ግን እንደ ሪሌቫንት ፓወር እየተወሰደ ነው ያለው ኢትዮጵያ ወል በዚህ አይነት ሁኔታ ውስጥ ስናየው ደብረጽ ይሁን ነበር በጣም ሪሌቫንት ፓወር አለ ወይ የሚለውን በሜንም በቃ አሁን ሂማናትረን አድረስም ስላለ አንዳንድ ሁኔታዎችም ትንሽ የሚዲያ አክሰስም ስላለ እንደምንም አድርጎ ማውጣት ይቻል ነበር። የደብለጽዮን ምስል ያ በዲያስፖራም በእና አሜሪካም በሌሎችም ከፍተኛ የሆነ ተቀባይነት አለው የሚል ማለት አመራሩ አለ ብሎ ሙሉ በሙሉ የመንቀሳቀስ ሁኔታው መግባት ይቻል ነበር ግን ስለሌለ ነው ብዬ አስባለሁ። ስለሌለ ነው ብዙ የሆኑ ዶትን መገጣጠም ነጥብ ገጣጥም ማለት ሰርከምስታንሻል ኤቪደንስ ይባላል። ነጥቦችን ገጣጥመን የምናገኛቸው አይነት ሁኔታ ውስጥ ስንገባ ደብረጽዮን የለም ደብረጽዮን ሞቷል። እሱ ሊተካው የሚችለው ከሀገር ውስጥ የተገኘው ማለት ነው አዲስ ክሪቲካል ጀንክቸር ማለት አዲስ በጣም ክሪቲካል ታይም የተገኘው ጻድቃንና ጌታቸው ናቸው የተገኙት። ጌታቸው ጌች ያው ይታወቃል ነገሮችን አቆለጳጵሶ የህዝብን ስሜት ለመቀስቀስና በተለይ በተለይ ደግሞ የአማራ ኢሌትን ለበቃ ኦልሞስት ጣላታችን ነው ለማለትና በቃ ሃትሬድ ለመፍጠር የመጣ ሰው ነውና አሁን ከድል ዜና ይልቅ አጎኒ አንጉሽ እና ሳይኮሎጂካሊ ዲፕረስድ የመሆን አይነት ሁኔታ ውስጥ ነው የገባው። ትንሽ ሊያነቃቃ የሚችለው ባይ ዘ ወይ ደብረጽዮን ቢመጣ ነበረ። ደብረጽዮን የሌለበት ምክንያት ስለሌለ ነው እንግዲህ ቢኖር ኖሮ የባይደን እና የውጭ ጉዳይ ሚኒስትሩ ብሊንከን ያሉት በአብዛኛው ሁኔታዎቹ ሲታዩ ቲፒኤልኤፍን ወደ ድርድር ላይ ማምጣት ነው። እነሱ ባይዘወይ የሆነ ዲሲሽን ላይ የወሰዱ ይመስል
ያስተውቃል በቃ ዶክተር አብይን አልፈለጉትም ዶክተር አብይን አልፈለጉትም ምን እንግዲህ ዶክተር አብይ በሀገር ውስጥ በርካታ ለኢትዮጵያ ያለውን ራእይ ለኢትዮጵያ ያለውን ብዙ ነገር የገለጸ ነው የኢትዮጵያን ታላቅነት ወደ ታላቋን ኢትዮጵያ እንደ ታሪኳ እንደ ቆመናው እንድትሆን በበርካታ ንግግሮቹ እኔ ይሄን ኮንስተንሲ እኔ አልክድም ይሄን ኮንስተንሲ የኢትዮጵያን ታላቅነት ኢትዮጵያ ወደ እንደ ታሪካዊ ቆመናው እንደ አፍሪካን ንብረት እንደመሰረተች እንደ ለአፍሪካ እንደታገለች ለአፍሪካ ለጥቁር ህዝብ እንደታገለች የጥቁር ህዝብ ከውዝ እንዳይጠፋ የጥቁርነት ኢትዮጵያ እኮ ሴብ ያደረገችው የጥቁርን ህዝብ አጠቃላይ ማንነት ነው ኢትዮጵያ ነጮች አሁን እኛ ላይ የሚረባረቡት ነጮች ኢትዮጵያን የነሱ ህልም አደናቃፊ እንደሆነች ነው የሚያስቡት ይሄንን ኢትዮጵያን በሙሉ ማወቅ አለብን የነጮች ህልም የተደናቀፈው በኢትዮጵያ ነው እንዴት ከእንግሊዝ ከተለያዩ ቦታ ተሰደው ወደ አሜሪካ የሄዱት የኢንዲያን አሜሪካን እንትን የኢንዲያኖች ትሬድ ኢንዲያኖች የሚባሉትን ኢንዲጅነስ የነበሩትን አጥፍቷቸዋል ዳት ዋስ ሰክሰስፉል ካናዳ የሄዱትም ነጮች ካናዳ ያሉትን ኢንዲጅነስ ፒፕል አጥፍቷቸዋል ኒውዚላንድ የሄዱት ብታዩት የኒውዚላንድን አጥፍቷቸዋል የአውስትራሊያ ሄዱት አውስትራሊያዎችን አጥፍቷቸዋል አቦርጂኖችን አጥፍቷቸዋል ያ ይታወቃል እና እየሄደ መጥቶ እንግዲህ ስሌቭ ትሬድ መጣ ከስሌቭ ትሬድ በኋላ በጣም በርካታ አፍሪካን ያሰቃየ አፍሪካን ህዝብ በባርነት ውስጥ ከቶ እጅግ ያስጨነቀ ጊዜ ነበረ ከዛ በኋላ በ1984 የተስማሙት የበርሊን ኮንፈረንስ ያው አፍሪካን የመቀራመት ነው አፍሪካን የመቀራመት ሂደት ውስጥ ያው አጼ ምኒልክ እነሱ አፍሪካን ለመቀራመት ሲመጡ ኢትዮጵያን የግድ ማስመር ነበረበትና ኢትዮጵያን አትነኩም ብሎ በገጠመው ሁኔታ ውስጥ ያው ጣሊያን ጋር ተካሂዷል ይሄን የአድዋ ጦርነት ተካሂዷል ይሄን ግን ኢትዮጵያን በሆነ ፐርስፔክቲቭ ማየት አለብን አሁን ካለው ሁኔታ እንዴት ነው ማየት ያለብን የአድዋ ድል ኢትዮጵያን ከወራሪዎች ብቻ ያዳነ አይደለም አንዲት ምትበራ ሻማ አለች ኢትዮጵያ ምትባል የጥቁር ህዝብ ሁሉ ሻማ የሆነች በራሷ ምትተዳደር ጥንታዊነቷን ታላቅነቷን የወደፊት ኢትዮጵያ ላይ ያልተሞከረ የለም ከቱርክ ከፖርቹጋል ከአረቦች ከሁሉም ተሞክሯል ጣሊያኖች የሞከሩት ነገር አንድ የማይቻለውን ነገር ነው ኢትዮጵያን መንካት ጣሊያን የተዋሃደችው በቅርብ ነበር ኢትዮጵያን መንካት ቢቻል እነ ፈረንሳዮች ሞክሮታል እነ እንግሊዞች ሞክሮታል አልቻሉም ስለዚህ ጣሊያን ኒውሊ የሆነች ለመጣ ስለሆነች የተዋሃደች ስለሆነች ኢትዮጵያን ሞከረች ኢትዮጵያ በአድዋ ድል ያስመሰከረችው ነገር አንድ የትልቅ ሀገር ህዝብ ጥቁርነትን ያዳነ ጥቁርነትን ነፃ ያወጣ ጥቁር ህዝብ ነው እንደኛ ራእይ ያለው ሰው ነው የሚለውን ያዳነችው ኢትዮጵያ ነች ኢትዮጵያ በዚህ ታላቅ ተግባሯ ምንድነው ሴብ ያደረገችው ትልቁን የጥቁር ህዝብ ከውዝ ነው ሴብ ያደረገችው ያ ለጥቁር ህዝብ ኩራት ነው ለጥቁር ህዝብ ኩራት እንደመሆኑ መጠን ለነጭ ደግሞ ምንድነው ውርደት ነው ስለዚህ ኢትዮጵያ ሁልጊዜ በነጮች ጢም ውስጥ ነች ያለችው ለምን የጥቁር ህዝብን ከውዝ እኔም ሰው ነኝ እኔም ሀገሬን አስተዳድራለሁ እኔም ድምጽ አለኝ እኔም እውነት አለኝ የሚለውን ኢትዮጵያ ብቻ ነች ቆማ የጥቁር ህዝብን ከውዝ ወደ ላይ አንስታ ኢትዮጵያ ብቻ ነች ሻማ የሆነችው ይሄ ሁልጊዜ በነጮች እንደ ጠባሳ ነው የሚታየው እንደ ጢም ነው የሚታየው ስለዚህ ኢትዮጵያ ሁልጊዜ እንዳታድግ ይፈልጋል ለምን ይሄ ጥቁር ህዝብ ማዳን ይሄ ኩራት ይሄ በራሴ እተዳደራለሁ በራሴ እቆማለሁ የሚለው የኢትዮጵያ ከውዝ ነጭን ያስበረግጋል ምክንያቱም ጥቁርነት እንደ ፖለቲካል ሞቲቬሽን እንደ ፖለቲካ ሞቢላይዜሽን የመጣው እኮ ኢትዮጵያ ስላለች ነው የኢትዮጵያ ከውዝ ነው እና ማርከስ ጋርቪ እነ ማርቲን ሉተር ኪንግ የሱ የመንፈስ ልጅ የሆነው ሌላ እነ ንኳሜ ክሩማ እነዛ ሁሉ ይዘው አፍሪካ ነፃ ያወጣችው
ዓለም ነፃ በተለይ በተለይ የዓለም ጥቁር ነፃ የወጣው በኢትዮጵያ ምክንያት ነው። ይሄ ሁሉ ጊዜ የነሱ ቁስ ነው። ታሪካቸውን በደንብ ያሉ እኛ ምን ታሪካችንን ማነው? እነሱ ታሪካቸውን ይመረምራሉ። ፈረንጅ ሁሉ ጊዜ ወደፊት የሚመለከት ይመስላቸዋል። ተመር እርግጥ ነው ፈረንጅ ሁሉ ጊዜ ወደፊት ይመለከታል። ሁሉ ጊዜ ምድመት ግን ለታሪክ ክብር አላቸው። What went wrong? ምንድን ነው የተፈጠረው ነገር የሚለው እነሱ ጥቁር ማጥፋት ፈልገው ነበር። ግን ጥቁርነት ሰው ነው አምላክ ነው የፈጠረው። ኢትዮጵያ ነች አምላክ የፈጠረው የእኩልነት ኢትዮጵያ ነች በጽናት ዲፌንድ ያደረገችው የሰው ልጅን እኩልነት ኢትዮጵያ ነች ዲፌንድ አድርጋ ዛሬ ያለው ታሪክ የሁሉ ህዝብ ታሪክ የጥቁርም የነጭም ታሪክ የሆነው ኢትስ ቢኮዝ ኦፍ ኢትዮጵያ። ለዛ ነው ያ የመንፈስ እርሾ ካሪቢያን ያነቃነቀው፣ ያ የመንፈስ እርሾ አፍሪካን ያነቃነቀው፣ ያ የመንፈስ እርሾ እንዳለ ኦሽን ያሉ ጥቁሮችን ነፃ ያወጣው፣ ያ የመንፈስ እርሾ ነው አፍሪካን ነፃ ያወጣው። ስለዚህ አፍሪካን ነፃ በማውጣት ውስጥ ኢትዮጵያ ያላት ትልቅ ገድል አለ። ንኳሜ ንክሩማ ይላል። ንኳሜ ንክሩማ ምን ይላል? We are free as long as Ethiopia is free. We are free as long as Ethiopia shamanic. Ethiopia shamanic. ለዚህ ነው 1935 ላይ ኢትዮጵያ በጣሊያን በ5 ዓመት ጊዜ ስትያዝ ከኡጋንዳ፣ ከሩዋንዳ፣ ከኬንያ፣ ከሱዳን የመጡ ታጋዮች አርበኞች አሉ። ይሄ ማሰብ ያስፈልጋል። ለምን እነዚህ አርበኞች ከኛ ጋር የሚዋጉት? ኢትዮጵያ ሻማ ስለሆነች ነው። ኢትዮጵያ ሻማ ስለሆነች ነው። የጥቁር ህዝብ ሁሉ ሻማ ስለሆነች ነው። ዛሬ ያለንበት ዛሬ ከሰውነት ወርደን ከኢትዮጵያዊነት ወርደን ከአፍሪካዊነት ወርደን ወደ ብሔር ውስጥ ገብተን ጎጥ ውስጥ ገብተን ስለተዋረድን አይደለም። የኛ አያባቶቻችንና የእናቶቻችን ታሪክ ታላቅ ነው፣ ታላቅ ነው። የአፍሪካን ስሜት ያነቃቃ ነው። ለዛ ነው የማይፈለገው የኢትዮጵያ ከውስጥ ኢትዮጵያ ቀና እንድትል፣ ኢትዮጵያ ገር እንድትመሰርት፣ ኢትዮጵያ በራሷ እንድትለማ፣ ኢትዮጵያ ራዕይ ያለው ኮንፊደንስ ያለው መሪ ሰው ነኝ ብሎ የሚነጋገር ሰው ነኝ ብሎ እንዲከበር የሚፈልግ መሪ አይፈልጉም እንዲከበር። ለምንድን ነው ኢሳያስን እስከ ዛሬ ድረስ ያስቃዩት የነበሩት? በራሱ የሚሰራ መሪ ስለሆነ ነው። በራሱ የሚሰራ ሁሉ ነገር ከልክለውት በሳንክሽን አጣልፈውት በውስጥ ሰርቶ ነው ሀገሪቷን ኤርትራን ዛሬ እንደ አንድ ቢያብል እንጂ እንደ ሲሪያ ያበኗት ነበር፣ እንደ የመን ያበኗት ነበር፣ እንደ ጣሊያን ያበኗት ነበር። አሁን እየተሞከረ ያለው ግን ኢትዮጵያንም እንደዛ ያማድረግ ነው። እኛ ኢትዮጵያን ለዚህ መፍቀድ የለብንም፣ ለዚህ መቆም አለብን፣ ለኢትዮጵያዊነታችን መቆም አለብን። ይሄ የፓርቲ ጉዳይ አይደለም፣ ይሄ የፓርቲ ጉዳይ አይደለም። እኔ እንዲህ ላይ ግብቼ የምናገር ሰው አልነበርኩም። ነገሮች ስለሚያናዱኝ ነው፣ ነገሮች ስለሚያናዱኝ ነው። እና ማሰብ አለብን እኛ ኢትዮጵያውያን አንድ ነገር መታሰብ ያለበት ነገር ምንድን ነው? ሉክ መንግስቱን አልወደድኩም ነበር። መንግስቱ ሀገር ወዳድ ነው፣ ያው አምባገነን ነው። ብዙ ገለዋል፣ ብዙ ነገር አድርጓል፣ በጣም ብዙ ስህተቶች አሉ። ግን ምንም የማይካድ ነገር መንግስቱ ሀገሩ የሚወድ ሰው ነው። መንግስቱ በጣም ብዙ ስህተቶች አሉት። ሙስና የለበትም፣ ሀገር ማቆቆዝ ምናምን የለበትም። ግን ሀገሩ የሚወድ ሰው ነው። እሱን ለማውረድ አሜሪካን እና እንግሊዝ የተጻጻፉት ዲክላሲፋይድ የሆነ እንትን አለ፣ ዶክመንት አለ። አሁን ይወላችሁ የደርግን ስርዓት ለማውረድ እነሱ አንድ በዛ ዶክመንት ላይ የሚሉት ነገር ምንድን ነው? This regime is detestable. በቃ እኛ ፖዚቲቭ ኢንፍሉዌንስ ማለት ፖዚቲቭ ኢንፍሉዌንስ በቀን ቡስታ እንትን በሉት በኮቴሽን ማለት ለመግዛት ለመጨፍለቅ የሚለውን ትንሽ እንዲህ ሲያለሳልሱት ነው። ፖዚቲቭ ኢንፍሉዌንስ የሚሉት ምንድን ነው? እንዲህ ለመርገጥ ማለት ነው። ገር ረግጠን የእኛን የፖሊሲ እንክብል ለመስጠት በሚል ነው። ያው ፖለቲካል ለማድረግ ይሄ ሪጅም አይመቸንም። ስለዚህ ማውረድ አለብናል። ማውረድ ያለባቸው ምንድን ነው? አንድ ሂማኒታሪያን ካታስትሮፊ በማጉላት ሂማኒታሪያን አክሰስ የለንም በማለት አሁን ያሉ አትሮሲቲስ እና ከፍተኛ እኔ እኮ ታሪክ የማያነብ ሰው በጣም ብዙ አለ ኢትዮጵያ ውስጥ። ታሪክ ካነበባችሁ የቲፒኤልኤፍ ታሪክ ማለት ነው። የቲፒኤልኤፍን ታሪክ ካነባችሁ አንደኛው ስትራቴጂ እኔ እኮ ስለ ሰው ልጅ ስለ በተለይ አሁን ስለ መደፈር ሲያወሩ ማለት ነው። መደፈር እኔ ያ ዋር ላይ ሎው እንደ ኦርደር ስለሌለ መደፈር የለም ብዬ አላስብም።
የለም ብዬ አላስብም። ይኖራል provide that አስፍሺ እና ከዛ በላይ ወንጀለኞች ተለቀው ፖሊስና ምናምን ከሌለበ በቃ ወንድ ልጅ ሴት ልጅ ደፍሮ ይችላል። እኔ የኢትዮጵያ ጦር ይደፍራል ብዬ አላስብም። ምክንያቱም 21 ዓመት በክብር የጠበቀውን ህዝብ ዛሬ ጦርነት ስለተከሰተ ብሎ ይደፍራል ብዬ አላስብም። ወል የሚደፍሩም ሰዎች ይኖራሉ። እንትን የጦሩ ክብር አለው። በዓለም አቀፍ በስነ ምግባር በጣም የተከበረ ነው። የኤርትራ ሰራዊት ሊደፍር ይችላል። ወል ላይ ደፍርም ይችላል ደፍርም ይችላል። ዊ ዶንት ኖ ዳት። ግን የተመዘገቡ ነገሮች አሉ በመበትፍር። እነሱ ያው ፌስቲቫል አይደለም የተካሄደው ኦርነመንት ካደ ሎ ኤንድ ኦርደር ይለም። ይሄ መቆም አለበት የኢትዮጵያ መንግስት መስራት አለበት በዚህ ላይ በዚህ ላይ። ግን አንድ እንደ የቲፒኤልኤፍን ታሪክ ደግሞ ማሰብ አለብን። የቲፒኤልኤፍ ታሪክን ስናየው ገብሩ አስራት መጽሐፍ ላይ አሁን እኔ መጽሐፉን እንደውም ከገጽ ባይ ገጽ ባወጣው ነው ደስ ይለኛል። መጽሐፉ ምን ይላል? ለታክቲክስ እንል ድንግል የሆኑ ልጆችን ፈልገን ቆንጆዋን ፈልገን ሄደን ለደርግ መኮንን እንድጠብስ የደርግ መኮንን እንድጠብስ ሄዳ እንድትል ማለት ገላዋን ለደርግ መኮንኖች እንድትሰጥ ከዛ በኋላ የደርግ መኮንኖች አብራ ከሆነች በኋላ በቃ እንደ ሚስት ማለት ነው እንደ ሽማ ከሆኑ በኋላ ሚስጥር እንድትሰጥ እንልክ ነበር ይላል። ሉክ አሁን እነሱ ለራሳቸው ታክቲክ ሲሉ ነው ይሄን የሚያደርጉት። ምን ማለት ነው? አንዲት ድንግል ልጅ ቆንጆውን ፈልጎ ለራሳቸው ታክቲክ ሲሉ ለራሳቸው ሚስጥር ሲሉ ሴት ልጅን አሳልፈው ለማን ይሰጣሉ? ለደርግ መኮንን ይሰጡ ነበር። ይሄ ምን ማለት ከመድፈር ምን ይተናነሳል? ይሄ ከማስደፈር ምን ይተናነሳል? ይሄ to this much TPLF በታሪካቸው የትግራይን አስረቧል። በ1980 በ77 በተከሰተው በነ ቦብ ጊልዶፍ በነ ማይክ ጃክሰን የተቀናበረው እንትን የተሰበሰበውን እርዳታ ሁሉ ምንድን ነው ያደረጉት? ይሄ ግልጽ ነው፣ በዶክመንት ያዘው ነው። አረጋዊ በርሄ በግልጽ አስቀምጦታል። ዶክተር አረጋዊ በግልጽ አስቀምጦታል። 5% ብቻ ለህዝቡ ረሃብ ሰጠውት፣ 95%ቱን ለመሳሪያና ማሪት ለሚባል ድርጅት ነው ያስቀመጡ እንትን ያርኩ ማዋቀር ብለው 5% ብቻ ለተራበ ሆድ አላ በለም ብለው በዛ 100 ምናምን ሺህ ሰው አልቆ በዛ ዲሲሽን ብቻ። ለምን መራቡ አይደለም ዋናው ቲፒኤልኤፍ ናት። ዋናው ቲፒኤልኤፍን ይዞ ለመጓዝ በሚደረግ ጥረት ውስጥ ነው። They don't care about people of Tigray. እኮ ታሪኩ የሚያሳይ ስለሆነ ነው። እኮ ዶክመንት ላይ ያለ ነገር ነው። ዶክመንት ዋርን እንደ እንትን ፋሚን ስታርቬሽን ላይ እንደ ዊፐን ነው የሚጠቀሙት እነሱ። ይሄ የሚታወቅ ነገር ነው፣ ያለ ነገር ታሪክ የያዘው ነገር ነው። አንዲትን ሴት ድንግል ቲኔጅ የሆነች የሚገርማችሁ በጣም የሚያስቀው ነገር እንደዛ አድርገው ብዙዎቹ መረጃ ያመጡልን ነበር። አንዷ ግን እንቢ አለች። ለምን ነው እንቢ አለች? እንግዲህ የሚሰብኩት ነገር አለ፣ የደርግ መኮንኖች አማራ ናቸው እንዲናቸው ጥላቻ ምናምን ነገር አለ፣ ይሄ ትግል ነው፣ ለዚህ ስትይ ነው የምትገቢው ምናምን ተብላ አንዷ ከገባች በኋላ መኮንኑ እንግዲህ ማረካት፣ መኮንኑ ማረካት። ከዛ ወል ፍቅር ሰጣት፣ በቃ አከበራት፣ እንደ ሴት አከበራት። ከዛ በኋላ አንድ ሁለቴ ሰጠችና ከዛ በኋላ ልጅቷ ዝም አለች አሉ። እየደወልን ያስጨንቃት ነበር። ከዛ በኋላ እኔ ከመኮንኑ ፍቅር ይዞኛል እና እባካች ተውኝ ወደድኩት አለች። በቃ ወደድኩት ገረመን አለ። በጣም ገረመን ወደድኩት። እነሱ ሰውን እንደ ማሽን መጠቀም ፈልገው ነበር። ልጅቷ ግን ልብ አላት። ኦኬ እሷ ጄጅ የምታደርገውን እንትን አለ እና በዛ ምክንያት ልጁ ሰውዬ መኮንኑ ወደደችው። ከዛ በኋላ እንግዲህ በቃ አላናገርናትም። በዛው ቀለጠ ያ ሚሽን አለ። ይሄ ገብሩ አስራት የጻፈው ነው ባይዘው፣ እኔ ዝም ብዬ ያመጣሁት ነገር አይደለም። እና ሬፕ ምናምናም ሲባሉ የዌስትን እንትን ሳይኮሎጂ የለም ሬፕ ሴክሹዋል ቪዮለንስ ምናምን እኔ የለም በሚል አይደለም ባይዘው፣ ሊኖር ይችላል ግን እንደነሱ እንደሚሉት አይደለም ያለው። እነሱ የሚያጋኑት መጠን አይደለም ያለው፣ ታክቲክ ነው
ኢትዮጵያን ማስጨነቂያ ነው። ኢትዮጵያን ማስጨነቂያ ነው ሁኔታው። ይሄ በጣም ግልጽ ሊሆን ይገባል። እና በዛ ባልኳችሁ ዲክላሲፋይድ በሆነው ዶክመንት ላይ የአትሮሲቲስ የሂውማን ራይትስ ኮዞችን ምን ማለት አለብን ማጋጋል አለብን ምናምን ይላል። ይገርማችኋል፣ የደርግን ሰራዊት ይሄ ቅጠልያውን እንትን ለብሰው ማለት ዩኒፎርም ለብሰው ቤት ያቃጥሉ ነበር፣ ይቀርጹ ነበር፣ ቤት ያቃጠሉ ይቀርጹ ይሰጡ ነበር። ኦኬ። እና to this match ነጮች በዚህ ደረጃ ነው እንትምልት በዚህ ደረጃ ማለት ነው በዚህ ደረጃ እንዲህ ማድረግ አለብን እንዲህ ማድረግ አለብን። አሁን ደርግን ለማውረድ የሄዱበትን መንገድ ነው አሁን ሴክሹዋል ቮለንስ እንዲ ነው ሂማናተረን አክሰስ እንዲ ነው ሁሉ ነገር ተፈቀረ በኋላ ሚዲያ አክሰስ ሚዲያ ሁሉ ገብቷል። መቀሌ ቁጭ ብለው ማካያቱ ሲሰጡ ነው የሚሉት። አናቅም እንዴ ፕላኔት ሆቴል ቁጭ ብለው የሚዲያ እንትኖች የሚባሉት ይታወቃል። ይሄ ግን ምንም ያመጡት ነገር ጠፋ፣ ከተገዙት ውጪ ማለት ነው። ምንም ያመጡት ጠፋ። ሂማናተረን አክሰስ 70% የኢትዮጵያ መንግስት ነው 70% ያህል የሂማናተረን አክሰስ እየሰጠ ያለው እነሱ እየሰጡ አይደሉም። ለምን? ካታስትሮፊን ይፈልጉታል ፋሚሊ የሚለው ይፈልጉታል። ኦኬ። ይሄ ነው ሴንሲቲቭ ለመግባት ኢትዮጵያ ሰው። ሌላው ደግሞ አማራ ክልል ለመግባት እንፈልጋለን ለምን ይላሉ? በአማራ ክልል አማራ ይልቀቅ ለምን ይላሉ? ሁሉ ግዜ አክሰስ ፒፕል ኮም ኦን አንድ መረዳት ያለባችሁ ወይ አክሰስ ሲባል እነሱ ሁሉ ግዜ የአማራ ክልል በሱዳን ያለውን አክሰስ ነው የሚፈልጉት። ለምን? አሙኒሽን ወታደር በቃ ጃንጃዊ ሚሊሻ ምናምን የሚሉትን ለማውረድ የሚፈልጉት በአየር ላይ እንትን ማለት ሳይሆን ማስገባ ስለሚፈልጉ ነው። ሁመራ እና ወልቃይት አካባቢ ይሄ ማሰብ ያስፈልጋል። ኦኬ። አክሰስ የሚሉት እነሱ ሂማናተረን አክሰስ አይደለም። አክሰስ የሚሉት የአማራ ሚሊሻ ይውጣ ነው፣ የአማራ ዩሃ ይውጣ ነው። ለምን? ሊያስገቡ ስለፈለጉ ነው። ዶክተር አብይ ሃስ ቱ ጎ የሚለውን ወስነዋል። አሁን የኢትዮጵያ ህዝብ ነው ወሳኝ እዚህ ጋር። አሁን whether we like ዶክተር አብይ or not እነሱ እዛ ጋር ያቆማሉ ወይ? ዶክተር አብይን ካስወገዱ በኋላ እዛ ጋር ነው የሚቆሙት? ምክንያቱም እነሱ ለኛ የሚያስቡትን በተለይ ዲሞክራቶች የሚያስቡትን አይተነዋል። 100% ዲሞክራሲ ነው ብላ ስትሳለቅ ነበር እሱ ዘራይ። እሷ ነች አሁን አማካሪ፣ የነ ብሊንከን አማካሪ እሷ ነች። እሷ ደግሞ ከኢሳያስ ጋር ኖርማል ጫጉስ ነው የገባችው። ኢሳያስ ደግሞ አባራት ማለት ነው። ኢሳያስና ዶክተር አብይ እና ፈርማጁ በዚህ ምስራቅ ላይ ያላቸው ራእይን እዛ ላይ ወል ራእዩ ይሳካ አይሳካ ኢትስ ሃዝ በኤርትራ ጉዳይ የኤርትራ ህዝብ ጉዳይ ነው፣ የኢትዮጵያ ህዝብ ጉዳይ ነው እንጂ የአሜሪካ ጉዳይ መሆን የለበትም፣ የአሜሪካ ጉዳይ መሆን የለበትም። የሶማሌም ደግሞ የፈርማጆ ጉዳይ መሆን አለበት እንጂ እነሱ ጉዳይ መሆን የለበትም። የኢትዮጵያ የአሜሪካኖች ማን ናቸው? ለእኛ ማን ናቸው? ሂውማን ራይት ከተባለ እኮ እንደ ሮሂንጋ ሙስሊሞች ማይናማር ላይ እንደ ከመሆን ያን ሰቆቃን ያየ ያን መቼ ተናገሩ? እንደ ጋዛ የተቸገራለን እንደ ጋዛ እነዛ ህጻናት ወል ካይሮ ላይ ተመልከቱ። ካይሮ ላይ ሙርሲን ለማውረድ ወደ 500 መስጊድ ውስጥ ምናምን ጭፍጭፍ አድርጎ አልሲሲ ጭፍጭፍ አድርጎ ምንም አላሉ። ለምን? ኢት ኢዝ ኢን ዜር ኢንትረስት። አሜሪካ ዲፕሎማሲ ሁሉ ጊዜ whether it is in our interest or not ነው የሚሉት። እንዴ ሳው ሱዳን እኮ ደምታ ነበር 2-3 ዓመት አናውቅም እንዴ? ሳው ሱዳን እኮ ደምታ ነበር። ሳው ሱዳን እኮ ያስጠለልነው እኛን በሂውማኒቲያችን ማለት ነው። ጋምቤላ ያሉት የሱዳን የሳው ሱዳን ዜጎችን ኢትዮጵያ ነች ያስጠለች። ሁሉ ጊዜ ኢትዮጵያ የሞራል የበላይነት አላት። ሁሉ ጊዜ
ሶማሊ ስትቸገር ኢትዮጵያ ነው የምትቆምላት፣ ሱዳን ስትቸገር ኢትዮጵያ ነው የምትቆምላት። እነሱ ሂማኒታሪያን የሚሉት ነገር ፌክ ነው፣ ፌክ ነው። ይሄንን ፎርስ ለማምጣት ነው የሚፈልጉት። ፎርስ ደግሞ ማን ነው? ልክ ደርግን ባወረዱት መንገድ ነው እየሄዱ ያሉት። ደርግን ለማውረድ ካሉት ነገር ካስቀመጡት ዲክላሲፋይድ በሆነው ማለት ነው ሂማኒታሪያን ጉዳዮችን የአትሮሲቲ ያለ እንዲህ ያለ ደርግን የሚቃወሙትን ማስገባት፣ የሆነግን በዛ መደገፍ፣ ቲፒኤልኤፍን በዛ የተለያዩ ኃይሎችን ደግፈው ማስገባት እና ሬጂሙን እነሱ ከዛ በኋላ 115 ሚሊዮን 120 ሚሊዮን ህዝብ እየተደረሰ ዘይ ዶን ኬር ምንም ዘይ ዶን ኬር እነሱ እንደ በቃ እንደ ትርፍ ነው የሚያዩት። አዊ ሃስ ቱ ጎ ብለው ስለወሰኑ ነው። አሁን ይሄን ያህል ጫና ኢትዮጵያን ታዳ ምድር ነው ማድረግ ያለብን። ወዘር ዩ ላይክ በቃ አሁን ወዘር ዩ ላይክ ይሄ መንግስት ይቀጥል አይቀጥል የሚለውን መወሰን ያለብን እኛ ነን እንጂ አሜሪካንስ መሆን የለባቸውም። ደግሞ ወይ ደግሞ ኢዩ መሆን የለባቸውም። ይህን ማወቅ አለብን። ኢትስ ኖት አባውት ፖለቲክስ ኢትስ አባውት ካንትሪ። የክብር ጉዳይ ስለሆነ ነው ባይ ዘ ወይ የክብር ጉዳይ ስለሆነ ነው። እነሱ ኢትዮጵያውያን ከሊደሮቻቸው ጋር መሆናቸውን ማወቅ አለባቸው። በቃ አት ዲስ ጀንክቸር ማለት ነው አት ዲስ ታይም እነሱ ለምሳሌ አንዳንዱ ወይ ዶክተር አብይን ስላልወደደ ወይ ደግሞ ብልጽግና ስላልወደደ ለምሳሌ የአብን ደጋፊ መሆን ከፈለግ ከፈለግ የአማራ ብልጽግና መሆን ከፈለግ ሆን መሆን ወልቃይት ላይ የተሰቃየው ማይካድራ ላይ የተገደለው የተገደለው ያኔ እንዴት የተሰቃየው ሺህ ምናምን የተሰቃየው አሁን ይውጣ እየተባለ ነው። ይውጣ ሲባል በተጠናከረ መልኩ ቂም ይዞ ቲፒኤልኤፍ እንደሚመጣ ነው። ያኔ አማራ ማን ሊታደግ እንደሚችል ማሰብ አለበት። አንተ ላይ የሚቆም መሰለህ? አንተ ላይ አይቆምም፣ አብይ ላይ አይቆምም፣ ወይ ደግሞ ብልጽግና ላይ አይቆምም። ኔቨር። እነሱ ዋነኛው ቂም ከአማራ ሚሊሻ ለምን የሰራውን ገድል ስለሚያውቁ ማለት ነው፣ የሰራውን ገድል ስለሚያውቁ። ስለዚህ ብልጥ መሆን ያስፈልጋል። እነሱ በቃ አሙኒሽን ማስገባት ለምሳሌ የውጭ ኃይል ማስገባት እነሱ የሚያደርጉ ነው። ዩ ሀብ ቱ ኖ እኮ ወልቃይት እኮ ለምን በእንትና ስር በቲፒኤልኤፍ ስር ቀረች? በደርግ ጊዜ እኮ ደርግ ሙሉ ትግራይን ለቆ ሲወጣ ወልቃይትን አልያዘም። ጥሎ ስለወጣ ወልቃይት የተፈለገችው ወደ ሱዳን እየተስፈነጠሩ ለመውጣት ደርግ ሲመጣ ለመውጣት ለመግባት ሊወጣ ለመግባት እነሱ ያውቁታል። ከዛ በኋላ ከሆነ ብዙ አሙኒሽን ብዙ ነገሮች ሁሉ የገቡላቸው በምንድን ነው? በዛ በሁመራ በወልቃይት ነው። ያችን ቦታ ለምን ሁሉ ጊዜ አማራ ማለት ባይደን ሳይቀር ማለት ነው በአንድ ሀገር ውስጥ ጣልቃ ገብቶ ነው ባይደን ሁሉ ለምንድን ነው የሚለው ማሰብ ያስፈልጋል። ዶክተር አብይን ለመጣል ኢትዮጵያ ውስጥ ያለውን ነገር ለመቀየር ማለት ነው ለመቀየር ኢን ሴንስ የሆነ ዲሞክራሲ ለማምጣት ምናምን ዲሞክራሲ አሜሪካን ሲጀመር ዲሞክራሲ የሚሉት ለራሳቸው ነው። አንድ ሀገር ተላላኪ ከሆነ ለምን ዲሞክራሲ ቀርቶ እንዴ? ሳውዲ አረቢያ እኮ ካሾጂ የሚባለውን የዋሽንግተን ፖስት ቱርክ ኤምባሲ ውስጥ ቆዳው መዘልዘል አይደለም ከታትፋ እኮ ነው በብሪፍ ኬዝ አድርጋ በሻንጣ ይዛ ወጣችው። ታወቃል ግን ኢንተረስታቸው ስለሆነ ምንም መርመጃ ወስዱም። ለምን? ገንዘብ አለ፣ ኢንተረስት አለ ትልቅ። እኛ እንደምናድግ ያውቃሉ። ኢትዮጵያን ካደጉ ኢትዮጵያን ጋርድን ካንቀሳቀሱ ኢትዮጵያን ፖለቲካል ሽፍት ካመጡ በአባይ ላይ ትልቅ የሆነ ፎርስ ነው። ኢትዮጵያ ባይዘው ዳሃውን እንኳን አልቻለዋትም፣ እንኳን አድጋ ማለት ነው እንኳን የራሷን ሪሶርስ በራሷ አንቀሳቅሳ ዳሃውን እንኳን አልቻለዋትም። ስለዚህ ምንድን ነው እንዴ ኢትዮጵያ ኤርትራ ፈርማጆ ይሄ ከኢትዮጵያ እኮ የተለወጠው ፖለቲካል ጂኦፖለቲክሱ የስዊዝ ካናል ከተከፈተ በኋላ የአውሮፓና የኤሽያ ቅርቡ መንገድ የስዊዝ ካናል እና በባበል መንገድ ያለው ይሄ ኤርትሪያ፣ ጅቡቲ፣ ሶማሊያ ያሉበት መንገድ አጭሩ ይሄ ትልቅ ሩት ነው ባይ ዘ ወይ በዩሮፕና ኤዥያን የሚያገናኝ ዩሮፕና ኤዥያ ማለት
የቢሊየን ህዝብ እና የቢሊየን ህዝብ ግንኙነት በሉት በቃ ማለት ቻ እንትነ ህንድ እና ኢንዶኔዥያ እና ማሌዥያ በእኛ በኩል እኮ ነው የሚያልፉት ከአውሮፓ ነዳጅ ምትሉ በእኛ በኩል ነው የሚያልፉት። እዛ ሬድ ሲ ላይ ኢትዮጵያ ጠንካራ ከሆነች ኢትዮጵያ ለምንድን ነው አየር ምንድን ነው ይሄ ኔቪ ኢትዮጵያ ኔቪ በቀደም አስመረቃ ነበር። ኢትዮጵያ ኔቪ በእንትን ላይ በቀይ ባህር ላይ እንዳይኖራት ይፈልጋል። ያን ያህል ራዕይ ያለው መሪ ከመጣ ይህል ቢያንግሪ ደርግ ባይዘው እኮ የጣሉት አንደኛው የኢትዮጵያን ባህር ማሳጣት አንድ፣ ሁለተኛ ኢትዮጵያ የባህር ኃይል እንዳይኖራት ስለተፈለገ ነው። ለምን ኢትዮጵያ ጠንካራኖች ናቸው። ስለዚህ በጣም ካደጉ በራሳቸው መቆም ከቻሉ ማንም ሰው ቢሆን ማለት ነው ማንም ሰው አብንም ወጣ ባለራስን ከወጣ ከኢትዮጵያዊነት ወደዚህ የሚልበት እንትን ኦነግም ቢወጣ ራሱ ባይዘወይ ለምንድን ነው እንዴ? የራስ ራዕይና የራስ ናሬሽን ኖራል እንጂ እኮ ኢትዮጵያዊነት እኮ በእያንዳንዱ ብሔር ብሔረሰብ ውስጥ እኮ አለ። አሜሪካ እንካ ስትል እኮ አትቀበልም። ይሄን ያውቁታል። ግን ለጊዜው እንደ አብይ ያለ መሪ ሲመጣ የበተለይ እንዲህ ስለመደመረ ስለ ኢስት አፍሪካ በራሱ ቁመና እነሱ ሳይሉት ማለት ነው እነሱ ሳያዙት በራሱ የሚንቀሳቀስ መሪ አይወድም። በራሱ እኔም ሰው ነኝ፣ እኔም ራዕይ አለኝ፣ እኔም ቪዥን አለኝ። አፍሪካዊ መሪ ቪዥን እንዲኖረው አይጠበቅም፣ አይፈለግም። ይሄ ማሰብ አለብን። ለምሳሌ ዛምቢያ ማግፉሊ ማን የገደለው? ኢትስ ሚስቴሪየስ። የጋናው ማን የገደለው? ኢትስ ሚስቴሪየስ። ገባችሁ? እና አንድ ማሰብ ያለብን ነገር አለ። ኢትዮጵያንስ እነሱ ደርግን ለመጣል የሄዱበትን መንገድ ኤግዛክት ኮፒ ነው አሁን መጠቀም የፈለጉት። ኤግዛክት ኮፒ ማለት ነው። ለዚህ ደግሞ ኢትዮጵያንስ አንድ ላይ መቆም ያለብን መስላል። ኢትስ ናት ፖለቲክስ። እኔ ፖለቲካ ቢሆን እንዲህ አንገበግበኝም። ማለት አንዳንዴ አሜሪካኖች በጣም ስታውቋቸው ነው አንዳንዶቻችሁ እንዲህ ስለሆነ ነው ሴንሴሽናላይዝ ማድረግ ስለፈለጉ ነው። እኔ ትግራይ ውስጥ አትሮሲቲስ የለም አልልም፣ ሊኖሩ ይችላሉ። ለምሳሌ ፖሊስ አይሰራም፣ እስር ቤት የለም። ከእስር ቤት የወጡ ልጆች ሁሉ በቃ ባድ አፕልስ ምትሏቸው ሶሳይቲ ባድ አፕልስ ሶሳይቲ ወደ እንትኑ ገብተዋል፣ ወደ ህዝቡ ገብተዋል። ገባ? ይሄ የተደረገው ትግራይ አንገቨርነብል እንድትሆን ነው። ይህን ማሰብ ያስፈልጋል። ይህንን ካሰብን ደግሞ ምንድን ነው መሆን ያለበት? ኢትዮጵያንስ ለሀገራችን መቆም መቻል አለብን። እነሱ የሚፈልጉት የሪጅም ቼንጅ መጥቶ ዴሞክራሲ እንዲመጣ። ዴሞክራሲ ኦባማ እኮ እዚህ መጥቶ ዴሞክራት ነው ኢትዮጵያ መንግስት ብሏል። 100% አሸንፎ ማለት ነው። 100% አሸንፎ ዴሞክራሲ ምናምን አለ። እነሱ አሁንም የሚያመጡት ለምን ጭራቅ ለምን አይሆንም ከፈለገ ዋትኤቨር በቃ እነሱ አዘጋጅቶ። ሌላው ድርድሩ ላይ ከአርስቱ ልምጣና ደብረጽዮን የለም ቢኖር ኖሮ በጣም ይፈለግ ነበር። አሁን በጣም የሚፈለገው ሰው እሱ ነው። ማለት ትንሽ እንኳን ጨረፍታውን እንኳን አሳይተው እንዲህ ነው ምናምን ቢል በጣም የሚፈለገው ሰው እሱ ነው። ያ ባለመሆኑ እነሱ የፈለጉት ከእንትን አሁን ለምሳሌ ምን አለ የሎቢስት አንደኛ ሎቢስት የቲፒኤልኤፍ ሎቢስት ሴኔን ላይ ሲጠየቅ ለንደን እንዲሆን እንትን ዋሽንግተን ላይ እንዲሆን እንፈልጋለን ምናምን አለ። ድርድሩ ለምንድን ነው ይሄን የሚለው? ድርድሩ እዛ እንዲሆን የሚፈልጉት የቀሩ አሉ። አሁን ከሜይ እና አፕሪል አካባቢ 4 ዓመቱ ያልቃል። ማን ነው ዶክተር ቴድሮስ፣ ሌሎች አሉ ደግሞ እዛ ውስጥ ያሉ አሜሪካን ያሉ አሉ። በቃ ሎቢስቶች እየቀረቧቸው አሜሪካኖች እየቀረቧቸው እንደ ቪያብል የቲፒኤልኤፍ ኃይል አድርገው ከእነሱ ጋር ተደራደሩ ይል ነው። ከዛ በኋላ ህዝቡን መልሶ መብላዩ ሊያደርግ ነው። ይሄ እነሱ ይሆናል ብሎ ሊያስቡት ይችላሉ። ግን እኔ የኢትዮጵያ ሚሊተሪ በህይወት እያለ ማለት ነው እኔ ሙሉ በሙሉ የኢትዮጵያ ሚሊተሪ ካልጨረሱት በቀር ማለት ነው የኢትዮጵያ ሚሊተሪ እንደዛ ከጀርባው ተጠቅቶ ተጎድቶ እንደዛ ሆኖ እኔ ቪያብል ዲስከሽን ሊኖር የሚችልበት እና እንደ አንድ ፎርስ ኢትዮጵያ ውስጥ
እንት ሊለበት ሊነጋገርበት የሚችልበት አይነት ሁኔታ ያለ አይመስልም። አሜሪካኖች የሚፈልጉት ምንድነው? ኢትዮጵያን ማፍረስም እዛ ደረጃው ላይ ሊደርስ ይችላል ማለት እኛ የኢትዮጵያን ዲሲዥን ነው ኢትዮጵያን ላይ መወሰን። ኢትዮጵያ እኮ በጣም የሚገርመኝ ነገር ምንድነው? ማናቸው አሜሪካኖች? ማናቸው አሜሪካኖች? በሀገራችን ሁኔታ ላይ አንዳንዶቻችን ሂማን ራይትስ ስለሆነ ምናምን ምንድነው ሂማን ራይትስ? እነሱ ስለ ሶሪያ ስለ ሊቢያ ሂማን ራይትስ አሁን የሚያስጨንቃቸው ሀገራት የሉ? ዓለም ሁሉ እኮ በተለያየ ኮቪድ በኮቪድ የትኛውን ሀገር ነው የረዳችው? ኢንዲያ እንደዛ ሲያልቆ ነበር እንዴ? ሂማን ራይትስ የእነሱ ህይወት ከኛ የኛ በልጦባቸው ነው? ናት በፍጹም አይደለም። የመን ውስጥ ሰፈሪንግ የለም? ሰው አይደል እዛ አለ? ሊቢያ ውስጥ ሰፈሪንግ የለም? ሶሪያ ውስጥ ሰፈሪንግ የለም? እነሱ ጥቅማቸውን ነው የሚያስቡት። ጥቅማቸውን ማለት ነው። ሎቢስት ገንዘብ ያልታዘዘን መጠምዘዝ ያባቹ መጠምዘዝ። እኔ በጣም የሚገርመኝ የሀገራችን መንግስት በጣም ብዙ ችግሮችን አስተናግዷል። በጣም ብዙ ችግሮችን አስተናግዷል። ያ ማረም ያለብን ነገሮች ማለት ነው። በጣም ብዙ አትሮቲቲስ ኢትዮጵያ ውስጥ ተካሂዷል። ዊችስ በቃ አንፎርቹኔት በጣም የሚያሳዝን ማለት ነው። እዛ ላይ በጣም መስራት አለብን። ኢሌክሽናችንን ማስተካከል አለብን ማለት ምንድነው? መምረጥ አለብን። እኔ አሁን ዲሞክራሲያዊ ይሆናል ፍሪ ይሆናል ምናምን ብዬ ሙሉ በሙሉ 100% አልገምትም። እንደ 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 በሐሳብ ማመን በኢሌክሽን ማመን የተለያዩ ችግሮች አሉ ኢትዮጵያ ውስጥ እና ሙሉ በሙሉ እንደምናስበው ላይሆን ይችላል። ግን አትሊስት ማሳፈር ያለብን አካል ግን አለ። ማሳፈር ያለብን ነገር ምንድነው? መምረጥ አለብን። መርጠን መንግስታችንን ማለት ነው። መርጠን አትመርጡም እኮ ነው። አሁን እኮ ባዘው አንዳንድ ጊዜ ከጊዜ ጋር ከሽቅድድም ውስጥ ናቸው ያሉት እነሱ። ከጊዜ ጋር ከኢሌክሽኑ ጋር ሽቅድድም ውስጥ ናቸው ያሉት። እኛ ራሳችንን መምረጥ መቻል አለብን። መርጠን ማሳፈር መቻል አለብን። መርጠን ማለት ነው። እኔ በብዙ መለኪያዎች ሲታይ ከቲፒኤልኤፍ በጣም የተሻለ መስያለው እንደምችል አውል ገስ ዳ ሙሉ በሙሉ አይሆንም። ስንት መሽኩክ ሰው አለ። ሙሉ በሙሉ አይሆንም ግን እንዳንመርጥ፣ በራሳችን ምርጫ እንዳናካሄድ፣ የራሳችን ደስቲኒ እንዳንወስን ፈልገውታል። ይሄን ምርጫን ካለፍን ግን ሌጂትመት የሆነ መንግስት ወደዱም ጠሉ ማንም ይሁን ወደዱም ጠሉ ይኖረናል። በቃ ይኖረናል። መንበርከክ የለብንም። ተንበርካኪ መንግስት ነው የሚፈልጉት። ተንበርካኪ መንግስት የነሱ ሁሉ ጭወት። አሁን ዛሬ እንደውም ዶክተር አብይ የሶማሌ ኢንተረስት በፋና አዳምጬ ነበር። ከፍየሏ በላይ ነው ወይ ቢለው እና እስቲ ልድገሙ ምንድነው? ልጅቷ ልጁን ታፈቅረዋለች እና በህግ ማለት በሸሪያ መልኩ ነው መጋባት ያለበት እና እንትን ፍሬንድ ቦይፍሬንድ ጋርልፍሬንድ ማለት የለም በባህል እዛ። ምክንያቱም ሙሉ በሙሉ ከተሰጠ በኋላ ነው አብርሃም ተነ ነው። ልጅቷ ግን እንደው ሽማ ልጁን ይዛ ማለት እንደ ፍቅረኛ ምናምን ይዛ ቀን እየጠበቁ ልጁ ያው ይሞታል። ከዛን ልጅቷ እንዳታለቅስ ያው ህጋዊ የሆነ ሪሌሽንሺፕ ውስጥ አይደለም ያለችውና ተብሰለሰላለች። በቃ እንዴ ተብሰለሰላለችና እረኛው ወንድሟ ሲመጣ እንትል አዝኖ ነበርና ምንድነው ብላ ስጠይቀው አይኮ እኛ ፍየል ሞተች የትኛው አንስል እንደዚህ ያለች ወፍየል ነው እሷ ሞተች ብላ አለቀሰች። ከዛ በኋላ አባቴ ሲመጣ ምን ሆነ ሳ ፍየሏ ሞተ ነው። ከዛ አያትና እንዲያይቶ አይ ብሎ በቃ ይሄ ማልቅሻ ከፍየሉ በላይ ነው እና በጣም ዘመኛ የሆነ ተረት ነው በሶማሌ ማህበረሰብ ውስጥ በእኛ። እና አሁን የአሜሪካ ጮት ከፍየሉ በላይ ነው፣ በቃ ከትግራይ ሰቆቃ የሚሉት በላይ ነው። ፍላጎቱ አብይን ማውረድ ነው። ፍላጎቱ ኢሳያስ ላይ ጫና መፍጠር ነው። እዛ የተፈጠረውን ሰላም ማደፍረስ ነው እነሱ ፍለቅ። ጮታቸው ሁሉ ከፍየሏ በላይ ነው ጮታቸው። እና ሌላም ተረት አለ። አሁን እንዲህ ብናደርግ እንዴ? እኔ አሁን ስለ ዲፕሎማሲ ብዙ ነገር ብያለሁ። እና ዲፕሎማሲው መደረግ ያለበት ነገር ሁሉ መደረግ አለበት።
ይሄ ነው ባ መድረግ አለበት ጮክተለው በጣም ግን አንዳንድ ጊዜ ደግሞ ሳይው የዩኤስ ሁኔታ የዲፕሎማሲ ጉዳይ አይደለም ዲፕሎማሲ አይደለም እነሱ የፈለጉት ሪጂም ቼንጅ ነው በቃ ልክ ማርጋሬት ታቸር ላይ ዲክላሲፋይድ ቦኖ ዶክመንት ላይ እንዳለው ሪጂም ቼንጅ ዲስ ሪጂም ዊ ዶንት ዋንት ዲስ ሪጂም ፖዚቲቭ ኢንፍሉዌንስ ማድረግ አንችልም እንዲህ ነው ምክንያቱም በመንግስተ ለማርያም ጊዜ ያለው በቃ ለራስ መቆም ምናምን እንደዛ ነገር ስለነበረ ማለት ነው አሁን ሰው ለአስተዳደሩ ለራሱ የሚቆምና በትክክል on equal basis ማለት on equal footing የሚነጋገር ስለሆነ ማሰገር ነው የሚፈልጉት በሶማሌ ምን አይነት ተርታ አለ ለሚስተህን ፈልጎ የመጣን ሰው ሚስተህን ቀምቶ ለሞሰድ የመጣን ሰው ልጅ ያለች ቆንጆ ልጅ ያለች ብትል ተመልሶ አይደም ረክቶ ማለት እሺ ብሎ አይደም ምክንያቱም አላማው ሚስተህን የፈለገ ስለሆነ ማለት ሚስተህን ፈልጎ የመጣ ልጅን እንኳ ብትለው አይቀበልም እነሱ የፈለጉት የትግራይ ሰቆቃን ማስ እንትን ማለት አይደለም እነሱ የፈለጉት ሪጂም ቼንጅ ነው አስተዳደሩን አንፈልገውም ነው ያሉት አልታዘዝከንም ነው ያሉት ስለዚህ ኢትዮጵያ ውስጥ ነው ወስን ያለበት አልፈልግም ካለም ኢትዮጵያ ውስጥ ይወስን በቃ ይወስን ፈነቃቅሎ ራሱ ከፈለገ ይወስን ማናቸው እነሱ እንዲያርጉት ጮታቸው ከፍየሩ ወላይ ምክንያቱም እኩል ጮት እኮ ቢሆን ዓለማችን ላይ ያሉ የሂማን ራይትስ ችግሮች ሁሉ መውጣት ነበረባቸው ኦን ኢኳል ባይደን መጻፍ ነበረበት ለእያንዳንዱ ለየመን ለሊቢያ ለሶሪያ ለፍልስጤም መጻፍ ነበር ለሮሂንጋ መጻፍ ነበረበት ዋይ ኦልዌይስ ሚ ለምንድነው ኢትዮጵያን እንዲህ የሚያስጨንቀው ለምንድነው እንዲህ የምንጨነቀው ማሰብ ያለብን ይመስለኛል እና ያገር ልጆች ይሄን እኔ የፈለጋችሁ ተምረጡ እኔ የትኛውም ፓርቲ አባል አይደለሁም የፈለጋችሁ ተምረጡ ሆኖም የሀገር ጉዳይ ሀገር ጉዳይ ነው እነሱ ጋር እንዳይሞላ ይፈልጋሉ የግብጽን ግብጽ በዚህ ግብጽ የግብጽን እንጫወታ በዚህ ሁሉ ማሰብ ያስፈልጋል እን ከኛ ይልቅ አሜሪካኖች የሚያናደኝ ማለት ነው የሚያናደኝ ከኛ ይልቅ ግብጽን ማጣው ይሄ ያናደ አሜሪካና ኢትዮጵያ እንዳላቸው ሪሌሽንሺፕ ያናደለ የኢትዮጵያ ህዝብ ይሄን ጋር ሞልቶ ባወር ጀነሬት እንዳያደርግ ፈልጓል ይሄ ያናደ በጣም የሚያናደው ስለዚህ ከዚህ አንፃር ነው ማለት ያለብን ኢትዮጵያችንን አላህ ይባርክልን አላህ ሰላም ያርክልን ለሀገራችን እንቆማለን የተለያየ የፖለቲካ ልዩነት ሊኖርን ይችላል የተለያየ እንትኖች ልንገባን ይችላል የፖለቲካ ሁኔታዎች ልንገባን ይችላል አንዱን ልገባ አንዱን ክፍል ይችላል ግን የሀገር ጉዳይ ሁሉ ጊዜ የሀገር ጉዳይ ነው እና ይሄ ደግሞ የአባቶቻችን ታሪክ ነው ማለት የአድዋ ታሪክ ማንሳት ይችላል የተጣሉ ከንጉሱ ጋር የተቀያየሙ የሸፈቱ አሁን ያለው ጠላት የጋራ ጠላታችን ነውና እንመከት ብለዋል ይሄ ይታወቃል በአይዝላሴ ወቅትም ሲወጡሳቸው የኢያሱ ልጅ ይዋጋ ነበርና አርበኛ ነበርና እሱን እናነክሳለንና ከኛ ጋር ተሰለፍ ብለውት ነበር ጣዳኖች ምክንያቱም እናነክሳለን አንተ እናረጋለን ምናምን በቃ ወራሽ ነህ ንጉስ ነህ ምናምን እሱ መንደሰላቸው ግን እኔ በፊትም ሸፈትኩት እኔ ከሀዲስላሴ ጋር ጣላቶኛ አይደለም እናንተ ግን ከእናንተ ጋር ጣላት ነኝ ምክንያቱም እናንተ የኢትዮጵያ ጣላት ስለሆናችሁ እናንተን መታገል ነው ፈልጎ ብሎ ፕሮፖዛላቸውን አልተቀበለም ይሄ ታሪክ ላይ ያለ ነገር ነው እና ማሪላንድ ደግፍ እንችላለን ፓርቲላንድ ደግፍ እንችላለን ግን በዚህ ደረጃ በተለይ ገርድ እንዳይሞላ እነሱም የፈልጉትን ፍላጎት እኔ የሚገርመኝ እኮ ትራምፕ ይሻላል ትራምፕ ምን ነው ትራምፕ ይሄ ቦምቦን እንመጣል እሱ መቼም አፉ ስለማ እንዲህ ነው ምናምን ሊል ይችላል ግን እነዚህ አላማቸውን በጣም ደባቂዎች ናቸው እነሱ ዘራች በጣም ደባቂ አላማቸው ኢትዮጵያ ገርድን ማስገደል ነው ለምን ችግር ከፈጠሩ ኢትዮጵያ ውስጥ ችግር ከፈጠሩ ላንሞላው ነው ይሄ ማሰብ ያስፈልጋል ኢትዮጵያ ውስጥ ችግር የፈጠረን አካል ማስወገድ አለብን እንቢ ያለን እነሱ እንቢ የሚላቸውን ባይዘው ክብር አለው ለራሱ አይደለም አሮጋንት ነው የሚሉት
ይሄ አሮጋንት ብለው በቃ ማን እንዴት አልታዘዘንም ምናምን ብለው ነው የሚያስቡት። ኦኬ ኢሳያስን ያስተቃዩት ምናምን አመት በዛ ነው። ስለዚህ ኢትዮጵያን አብረን መቆም መቻል አለብን ይያስባሉ። እና ሀገራችንን ያላ ባርክልን አብረን ቀልባችንን ያስማማልን የትግራይ ህዝብን ሰቆቃ አላህ ያሳጥር ማለት ብዙዎቹ ወደ ቀልባቸው ተመልሰው ይሄን በቃ ኦልሞስት በቃ ያለቀለት ኃይል ተተውት ወደ አሁን ያለው የትግራይ አስተዳደር ፍያቸው መልሰው ቪያብል የሆነ ፖለቲካል ፓወር ዛ አካባቢ ፈጥረው እንደ በቀድሞ የኢትዮጵያ ህዝብ አይዘው ምንም ጥላቻ ያለበትም የተፈጠረው ነገር በጣም ለይቅርታና ለእንትን መግባባት በጣም ቀላል ነው የኢትዮጵያ ህዝብ። እና አሁንም አብረን እንሆናለን፣ አብረን አገራችንን እንገነባለን። ትግራይ ህዝባችን ነው፣ ሰቆቃውን አንፈልግም። የተፈጠሩት ነገሮች በሰላም እንዲያልቁ እንፈልጋለን። ሀገራችንን ደግሞ ከሁሉም በላይ እንፈልጋለን። ሀገራችን ማለት እንግዲህ የትግራይ ህዝብ ያለበትም ነው። ሁላችንም የትግራይን ሪቪል በማድረግ በተለያየ መልኩ ጥሪ ይደረግልን፣ እናግዛለን፣ ሁሉ ነገር እናደርጋለን፣ ኮምፓኒ እናደርጋለን፣ ቴሌቶን ማዘጋጀት አለብን፣ በበርካታ ነገር ማድረግ አለብን። ሆኖም ግን እንዲህ ተገደን እንዲህ እኛ ፍላጎታችን ነው፣ ባይዘው ማንም አያስገደደን። ትግራይ የራሳችን ህዝብ ነው፣ እንወደዋለን። ይሄ ፖለቲካል ፎርስ የትግራይን ህዝብ ተንጠልጥሎ በቃ እዛ ውስጥ ገብቶ እንትን የሚለው ነገር ማቆም አለበት። ለዚህ ደግሞ የትግራይ ህዝብ በቃኝ ማለት አለበት። ይህን ፎርስ 27 ዓመት ያልረዳው እንትን ያለው ከዚህ ከአዲስ አበባ ሲባረር ሄዶ እዛ መቀሌ መመሸጉ ራሱ የሚያሳይ እኮ ነው። ህዝቡ የሚወድ ከሆነ ያኔ ነበር ማሳየት የነበረበት። አሁን ሲሞት አረፋ እንደሚይዝ ወንዝ እንደዛ ውስጥ ነው የገባው። እና በጣም አመሰግናለሁ ስላዳመጥኳችሁኝ። ብዙ አልፍቻችኋለሁ፣ ብዙ ቆይቻለሁ። እና አላህ ሀገራችንን አማን ያድርግልን፣ ያግባባን፣ ቀልባችንን ያግባባን፣ መንግስትንም ለሀገር የሚበጅ ያድርገው። ምርጫችንን አላህ ሰላም ያድርግልን። የምትፈልጉትን ምረጡ። ሀገር ለሀገር ግን አንድ ላይ እንቁም ለማለት ፈልጋለሁ። አመሰግናለሁ።